አቶ ግርማ የተነሳው ላይ ሀሳብ መስጠት ይችላሉ። አንድ ነገር ግን እስቲ ላንሳ፣ ምናልባት በኋላ ላይ አቶ ቶሌራም ይመልሷታል። ቅድም እቺ ሀገር አመሰራረቷ በኃይል ነው የሚል ነገር ተነስቷል እና ብዙ ጊዜ ይነሳል፣ ሰዎች ያነሳሉ። እና ግን መጠየቅ ያለበት ጥያቄ ነው ብዬ የማስበው ነገር ምንድን ነው? ኢትዮጵያ ላይ ሲሆን ነገር ለምን አዲስ ይሆናል? አለማችን ላይ በፍቅር ተሰባስበው ሀገር የመሰረቱ አሉ ወይ? የሆነው ተነስቶ አለ ወይ በጉልበት የሚያደራጀው? ከዛ በኋላ ግን የሄደበት መንገድ ከተደራጀ በኋላ የሄደበት መንገድ ፍትሐዊነት፣ እኩልነትን የተከተለ ነበር ወይ የሚለው ጥያቄ መነሳት ይችል ይሆናል። ግን ይሄ በኃይል ተደራጀ፣ በጉልበት ተሰባሰበ የሚለው ሀሳብ እንዴት ነው? ይሄ ያው አቶ ቶሌራ ናቸው መልሰው መመለስ ያለባቸው ይመስለኝና የትኛውም ሀገሮች በተለያየ ሁኔታ ይመሰረታሉ። አብዛኛው ግን በዓለም ላይ ያሉ ሀገሮች የተመሰረቱት በወቅቱ የነበሩ አያላን ማለት እንትኖች ግለሰቦች ሊሆኑ ይችላሉ። ፍላጎቱ አስፓይሬሽኑ ያላቸው ፈረሳቸው የጋለበላቸውን ያህል ልክ ሄደው ሀገር መስርተዋል። ይሄ በምንም አይነት ሁኔታ ስህተት ሊሆን የሚችልበት ምክንያት አይታየኝም። ለምሳሌ በኃይል ተመስርቷል የሚባለውን ተረክ እንቀበል ብለን ብንወስድ እንኳን ለዛውም ደግሞ እንዲያውም ጥሩ ሰዓት ነው። በአድዋ ድል ማግስት ስለሆነ ውይይት በምኒልክ ሸዋ ላይ ታጥረው አቢሲኒያ የሚባለውን አካባቢ ብቻ እያስተዳደሩ ቢቆዩና ኢትዮጵያ ይቺ ብቻ ብትሆን የሚፈልግ ሰው ካለ ፍላጎት ነው። ግን ምኒልክ ይህ አልነበረም ሀሳባቸው። በቃ ምኒልክ ወረዱ ታች ሞያሌ ድረስ ምኒልክ ኦጋዴን እንትን ሄዱ፣ ላኩ ሰው፣ ትልቅ አገር መሰረቱ። አሁን ኢትዮጵያ ጅቡቲን ማከል ነበረባት ብሎ ቢያስብ ሰው ካለ አሁን መቆጨት ካለብን ጅቡቲን እንዴት ተዋት ምናምን ከሚለው በስተቀር እኔ ለምን ይህንን አክል ሀገር ሰሩልን ብሎ ማለት እኔ እንትኑም አይገባኝም። ስለዚህ የመሰረቱት በኃይል ነው፣ በፍቅር ነው፣ በሁለቱም ነው። ገብር ሲባል አልገብርም ያለ በጉልበት ተሸንፏል። የገበረ በፍቅር ቦታ ተቀብሏል፣ መሪ ሆኗል። በአብዛኛው እንዳውም በጉልበት እንኳን የገበረው መልሶ ርስቱ ተሰጥቶታል። ገብር ተባለ እንጂ ከቦታ ተፈናቀል፣ አገር ለቀ ውጣ፣ በቃ ይህ ሀገር አይደለም ተብሎ ውጣ አልተባለም። ሲገብር ሰውም መሬቱም እንዲገብር ነው የተደረገው። ስለዚህ ትልቅ ሀገር ነው የተሰራለን። ስለዚህ ትልቅ ሀገር ምኒልክ ሰሩልን። አዎ እናመሰግናቸዋለን። ስለዚህ ምኒልክ ለምን ይህን ትልቅ ሀገር ሰሩት ብሎ ኮምፕሌን ከማድረግ ከፈለግ ግን ያው ኮምፕሌን ማድረግ የሚከለከል ነገር ስላልሆነ ነው። እና ኢትዮጵያ በጉልበት ብቻ ተሰራች የሚባለው አይሆንም። በጉልበትም በፍቅርም ነው የተሰራው። ስለዚህ በጉልበት የተሰራባቸው ቦታዎች አሉ። በጉልበት የሚሰራባቸው ቦታዎች ላይ ስህተቶች ተፈጽመው ሊሆን ይችላል። ስለዚህ የዛን ጊዜ ዛሬ በዛሬ መለኪያ ልንለካ አንችልም። በዛን ጊዜ ከዛ የተሻለ ሌላ አማራጭ ነበራቸው ወይ ብሎ ማሰብ መወያየት ምናምን ይቻላል። ግን ልንማርበት ካልሆነ በስተቀር ከአሁን በኋላ ልንስፋፋ አንችልም። የአሁኑ ኦርደር አንድ መንግስት ተነስቶ ሌላ ሀገር ለማስፋፋት የሚሄድበት ስርዓት ስለሌለ ማለት ነው። እና አሁን ደግሞ ያለው ለምሳሌ ዶክተር አብይ የሪጂናል ኢንቴግሬሽን እያሰቡ ነው። የመስፋፋት ፖሊሲ ነው ብለን ልንቃወም እንችላለን አንዳንዶቻችን። ስለዚህ በዙሪያችን ያሉትን በምስራቅ አፍሪካ ያሉትን ሀገሮች የማሰባሰብ ፕሮጀክት ሊሆን ይችላል። ስለዚህ አሁን በውይይት ነው ሊሆን የሚችለው እንጂ በጉልበት ሊሆን አይችልም። የመስፋፋቱ እንትን በጉልበትም ይሁን በኃይል ይሁን ብቻ ኢትዮጵያ የምትባል ትልቅ ሀገር ተሰርታለች። ተሰርቶ የሰጠንን ሀገር የመጠበቅ ኃላፊነት ደግሞ የእኛ ነው የሚል ነገር አለ። እኔ አንድ ማልቀበለው ተረክ የአንድ ብሔር የበላይነት ምናምን የሚባል ተረኮች አሉ። አሁን በደንብ አድርገን አፍታተን እንነጋገር ከተባለ የአማራ የበላይነት ልንል ነው። አማራ ስንል ደግሞ ጠበቅ ተደርጎ ሲያዙ አማራ ስንል እኮ ገዢው መደብ ነው ይለዋል። ከዛ ገዢው መደብ እነማን ናቸው ብለህ ቁጥር ስትባል ደግሞ እዛው ዝርዝር ውስጥ ኦሮሞ ነው የሚበዛው። እሺ ምንድን ነው ብለህ ደግሞ ስትጠይቅ የሸዋ ኦሮሞ አማራ ነው ያል ነው ይለዋል። እሺ ስንል ደግሞ አንኮበሮች ናቸው ይለዋል። ስለዚህ በጥቅሉ ዝም ብሎ የአንድ ብሔር የበላይነት የሚባል ተረክ ነው እንጂ ያለው ኢትዮጵያ ውስጥ ሁሉም በገዢዎች እኩል ሲጨቆን የኖረ ህዝብ ነው። ህዝቦች ተጨቁነዋል። ይሄ ጭቆና መቆም ያለበት ደግሞ ዲሞክራሲያዊ ስርዓት በመገንባት ነው። ስለዚህ አንዱን ብሔር ጨቋኝ ሌላኛው ብሔር ተጨቋኝ አድርጎ ማየት ፌር አይደለም። እኔ በተለይ እንደ ኦሮሞ ያለ ትልቅ ህዝብ ያለው እንትን በሆነ ህዝብ ተጨቁኛለሁ ምናምን ብሎ ተረክ ሲሰራና ሀቲት ሲያወራ አያምርበትም። ኦኬ እንደ ህዝብ ሁሉም ሲጨቆን ነበረ፣ ስርዓቱ ጨቋኝ ስለነበረ ይሄ ስርዓት መቀየር አለበት፣ ሁላችንም ተስማምተን መቀየር አለብን ብለን እዚህ ጋር ደርሰናል። ስለዚህ ከአሁን በኋላ እንዴት አድርገን እንሂድ ነው እንጂ አሁንም የአንድ የሌላ ብሔር ጭቆናን ምናምን እያሰብን እንትን የምንለው ነው።
ሌላው መጥፎ አመለካከት ነው ብዬ የማስበው የኦሮሞ የበላይነትን በኦሮሞ ምድር ላይ የሚለው ነው። እኔ ኢትዮጵያዊ ነኝ፣ ስለዚህ ሁሉም ቦታ የኔ ነው። ከዛላምበሳ እስከ ሞያሌ ድረስ ሀገሬ ነው። የፈለግኩበት መኖር እችላለሁ። የፈለግኩበት ስኖር ደግሞ የማንንም የበላይነት አላስተናግድም። የማንንም ኦሮሞ መሬቴ ነው ብሎ በሌሎች ላይ የበላይ የሚሆንበት አንድም ካሬ ሜትር ቦታ ሊኖረው አይገባም። አንድ ካሬ ሜትር ቦታ እንኳን ክልል ምን ማለት ነው? የኦሮሞ የበላይነት ማለት የምንታገለው ለእኩልነት ከሆነ እኩል ነን። ባህልን ማሳደግ፣ አንድ ሰው ባህሉን ማሳደግ ይችላል፣ እውነት ነው። ቋንቋውን መናገር ይችላል፣ ቢፈልግ አለመናገር ይችላል። ቋንቋህን መናገር አንድ ሰው እኮ መብቱ ሲከበርለት ማለት የመናገር መብቱ ሲከበርለት ማለት በፈለገው ቋንቋ የመናገር ጭምር ነው፣ ግን ያለመናገር መብትም ጭምር ነው የሚከበረው። ስለዚህ በጣም አደገኛው አስተሳሰብ በኦሮሞ ምድር ላይ የኦሮሞ የበላይነትን መመስረት የሚባል አስተሳሰብ በራሱ ጤነኛ አይደለም። ሶ እንደ ሀገር ኢትዮጵያዊ ነን ብለን ስናምን በኢትዮጵያ ምድር ላይ ሁላችንም በህግና በህግ ስርዓት መሰረት እኩል ነን። ከዛ በኋላ ሀብት የምናፈራው እንደየ ችሎታችን ነው። ሰነፍ ሀብት ሊያፈራ አልተሰጠውም፣ መጽሐፍም አይፈቅድለትም። ቡትቶ ሊለብስ ነው እንትን የሚለው። ስለዚህ ጠንካራ ጎበዝ ሀብታም ይሆናል። መሬት የሚኖርህ ሰርተህ ገዝተህ ነው። ስለዚህ በተለየ ሁኔታ አንዱ ሀብታም የሚሆንበት የለም። ከዛ በተረፈ አንድነት ብለን ስናወራ ስለ ሀገር አንድነት ነው የምናወራው እንጂ ስለ አስተሳሰብ አንድነት አለ። የአስተሳሰብ አንድነት በእናትና አባት ልጆች መካከል የለም። ከአንድ እናት አባት የተወለዱ ልጆች የአስተሳሰብ አንድነት ይኑራችሁ አይባሉ። መንትዮች አንድ ላያስቡ ይችላሉ። እንዲያውም መንትዮች አንድ አሰቡ እየተባለ እንገረማለን። እንዴ እኔም እንዲህ ስል እሱም እንዲህ ያለ እየተባባሉ መንታዎች ናቸው እንዲህ ማድረግ እንደው ትንሽ ቅርበት ያላቸው። ከዛ ውጭ ግን የአስተሳሰብ አንድነት የሚባል ነገር የለም። የሀገር አንድነት የሚባል ነገር አለ። የሀገር አንድነትን የማስጠበቅ እኔ ድርድር ሊኖረን የማይገባ ነገር ካለ በኢትዮጵያ ሉዓላዊነት ላይ ድርድር መቀመጥ አይገባም፣ ተገቢም አይደለም። ኢትዮጵያ የምትባል ሀገር አለችን። ኢትዮጵያ የምትባለዋን ሀገር ግን እንዴት እናስተዳድራት የሚባለው ነገር ግን በፈለገው አይነት ውይይት ሊደረግ ይችላል። በብሔር እንደራጅ መብት ነው። ፌዴራሊዝሙ በብሔር ይሁን መብት ነው፣ ግን በብሔር አይሁንም መብት ነው። ይህንን ማን ይወስን? እያንዳንዱ ሰው በሚይዘው ካርድ፣ እያንዳንዱ ሰው በሚይዘው ካርድ ነው እንጂ ኤሊቶች ተሰብስበን እኛ ባልነው ካልሆነ አንተ ባልከው ካልሆነ ብለን አገሪቷን የውጊያ ሜዳ ልናደርጋት አይገባንም። ልዩነት ሀሳብ ካለን ሀሳባችንን አቶ ቶሌራ በብሔር መደራጀት እፈልጋለሁ ፌዴራሊዝሙ ብሎ ያስቀምጣል። እኔ አልፈልግም እላለሁ። ሚዳኘን ህዝብ ነው። ህዝብ ጋር እንሄዳለን። ህዝቡ በብሔር ነው የምፈልገው ካለ ሀሳቤን ይዤ ወደ ቤቴ እስከሚቀጥለው ተርም እጠብቃለሁ። አቅም ካለን በየአምስት ዓመቱ ሪፈረንደም ሁሉ ማካሄድ እንችላለን። ግን ቢያንስ እንደዚህ አይነት ትልልቅ ነገሮችን የህዝብ ውሳኔ በህዝብ ውሳኔ ለመገዛት ራሳችንን እንትን ማድረግ ይኖርብናል ብዬ አምናለሁ። እሺ፣ አመሰግናለሁ። ያው እየተወያየን ያለነው ኢህአዲግ አንድ ሀገራዊ ፓርቲ መመስረት ማሰቡን ተከትሎ ነው። ያው እግረ መንገድ የተነሱ ሀሳቦች ናቸው። ወደ ሌላ ርዕስ ከመሄዳችን በፊት ሌላ ጥያቄ ከማንሳቴ በፊት አቶ ቶሌራ እዚኛው ላይ ሀሳብ ይሰጣሉ፣ ግን እንደው እንዲያክሉልኝ የምፈልገው ለአቶ ግርማ ያነሳው ጥያቄ አለ። በኃይል በጉልበት ስለመመስረትና የዓለምን ነባራዊ ሁኔታ ካገናዘበው ነገር አንጻር እንዲመልሱልኝ። የሀገሮች አመሰራረት የተለያዩ ሂደቶችን ተከትሎ ሊሄድ ይችላል። በፍቅር ሊመሰረት ይችላል፣ በጉልበትም ሊመሰረት ይችላል። በጉልበት ሰፊ ሀገር አስረከቡን ምኒልክ ብለን ምኒልክን ማሞገስ እኔ ህሊናዬም አይፈቅድልኝም፣ አላምንበትም። ምክንያቱም የሌሎች መብት ተረግጦ የተገነባ ሀገር ስለሆነ ነው። ከዛ በኋላም ሁኔታዎች እንዴት ቀጠሉ በሚለው ሁላችንም ስለምናውቀው ዝርዝር ውስጥ እንትን አልገባም። ሂደቱ የተመሰረተበት ሂደት ቀጠለ እንጂ አላቆመም። ህዝቦች ይፈናቀላሉ፣ ይታሰራሉ፣ ይገደላሉ። በአስተሳሰባቸው በማንነታቸው ሲገደሉበት የኖረው አሁን ኦሮሞ እንደዚህ ያደረገ ኦሮሞ ትልቅ ነው፣ ያ አይደለም ጉዳዩ። በእርግጥ አድዋ ጦርነት እንደ ምሳሌ አንስቶታል።
አድዋ ጦርነት ሲከዳው በጣም አንድ ሆኖ ነው የሄዱት ከዚህ ምክንያቱም ጠላት ስላለ ነው። አድዋ እንዳበቃ ግን ሁኔታዎች ወዴት ነው የሄዱት? ወደ ድሮ ነው የተመለሱት። ጭቆናው፣ ብዝበዛው፣ ቅሚያው፣ መሬት ቅሚያው ይታይ ነበር ማለት ነው። ከዛ በኋላ ደግሞ ምንድን ነው ማጮው መጥቷል። የሶማሌ ጦርነትም ተካሂዷል። ለዛን ጊዜ ህዝቡን ለማሰባሰብ የኢትዮጵያ አንድነት ተቻችሎ የኖረ ህዝብ፣ በኩልነት የኖረ ህዝብ ይባላል። ያንን እናውቃለን፣ ሁላችንም እናውቃለን። ግን ችግሮች ሲያልፉ ግን እንደዛ አይደለም። በ27 ዓመቱ የኢህአዴግ እንትን ውስጥ ከኤርትራ ጋር ጦርነት ሲከፈት ምን አይነት ቅስቀሳዎች ሲካሄዱ ነበር? ሉዓላዊነት፣ አንድነት የሚሉ ሰፊ እኩልነታችንን፣ ዲሞክራሲያችንን ለማፍረስ ቢባሉ ቅስቀሳዎች ሲካሄዱ ነበር። እዚህ አይነት እንትኖች ግን አርዜቱ ትክክለኛ አባባል ነው ወይስ ዝም ብሎ ህዝቡን ለማሰባሰብ የተደረገ ነው ስትለው፣ ህዝቡን ለማሰባሰብ ወይም ተዋጊ እንትን ለማድረግ የተጠቀሙበት ነው እንጂ የነበረው የቲፒኤልኤፍ የበላይነት ነው። ቲፒኤልኤፍ ደግሞ በበላይነቱ ምን ሲያደርግ ቆየ ለሚባለው ችግር አስተላልፎ ወይም ደግሞ አስረክቦ ነው የሄደው የተዳከመው። እንግዲህ በነዚህ አመታት ውስጥ የኦሮሞ ህዝብ ምን ሆነ የሚባለውን ታሪክ ብናገላበጥ ግዝፈቱ አይደለም ወይም ደግሞ ብዛቱ አይደለም። የእንግሊዝ ህዝብ ብዙ ሆኖ አይደለም የዓለምን ህዝብ ሲገዛ የነበረው። እንዲያንም አፍሪካንም አሜሪካንንም ገዝተዋል። ብዛት ስላላቸው አይደለም፣ ጥቂት በጥቂት ኃይል ዓለምን ገዝተዋል። ስለዚህ የብዛትና ብዙ ስለሆን ካትጨቆንም ማለት አይደለም። እና የኦሮሞ ህዝብ ያለበትን ሁኔታ የነበረበትንና ያለበትን ሁኔታ የሚያገናዝብ ህዝብ ምኒልክን እንደ አንድ ኦሮሞ ምኒልክን የማሞግስበት ምክንያት የለኝም። አላሞግሰው፣ መብቴ ነው የተረገጠው፣ ከመሬቴ ነው የተፈናቀልኩት፣ በማንነቴ ነው የተጨቆንኩት፣ የተዋረድኩት። ስለዚህ የዚህን አይነት እንትን አላመሰግንም ነው በበኩሌ። ሀገር ተገነባ፣ ኦኬ ተገነባ። ሌሎቹም እንደዚህ የገነቡ አሉ፣ ግን እነሱ የህዝቦች ፍቅርና መቻቻል ዲሞክራሲ እንዲኖር ሰሩበትና ሀገራዊ አንድነት ፈጠሩ። እኛ ግን አንድ የሚያስማማን ነገር እንኳን ስነ ልቦናዊ አመለካከት ይሁን ወይም የባህል መዋሃድ ይሁን ሌሎች ነገሮችን ስናይ አንድ ወጥ የሆነ እንትን እንኳን ለመገንባት አልቻልንም በ150-200 ዓመታት ውስጥ። አሁን እንግዲህ ይሄ እንዴት ነው መፍታት ያለብን ስንል እኛ እንደ ድርጅታችን የኦሮሞ ህዝብ በማንነቱ ተከብሮ በክልሉ ውስጥ የመኖር መብት አለው። ማንነቱን የሚያከብር ከእሱ ጋር በመቻቻል በእኩልነት ለመኖር የሚፈልግ የሚከለክለው ነገር የለም። ግን በአሮጌ አስተሳሰብ መጥቶ ኦሮሚያ ውስጥ የበላይነቱን የባህሉም ይሁን የቋንቋውም ይሁን የማንነቱም ይሁን ያንን ለማስፈን ከሚፈልግ ሰው ጋር የምትኖርበት ሁኔታ የለም። ከዛ ይበልጥ የሚያፈቃቅረን አብረን እንድንጓዝ የሚያደርገን ምንድን ነው? ሁሉም በማንነቱ ይታወቅ፣ በዛ ላይ ደግሞ ፍላጎቱ ይጠየቅ። ከአማራ ጋር ምንድን ነው የኦሮሞን የሚያጣላው? የሚያጣላው ነገር አለ ካለ ትፍቀዋለህ፣ ታጠፋዋለህ፣ ተወያይተህ በውይይት እዛ በኋላ አንድነቱን በመፈቃቀል ላይ የተመሰረተ አንድነት ስትገነባ ሀገራዊ አንድነቱንም ልታመጣ ትችላል። ያለበለዚያ ይሄ መሆን አለበት፣ የድርጅትም ይሁን መንግስትም ይሁን ዝም ብሎ በአዋጅ የሚያስተላልፍ ከሆነ ችግሮቻችን ቀጣዮች ነው የሚሆኑት ማለት ነው። ስለዚህ ሀብታምና ድሃ የሚፈጥረው ስርዓት ነው። በተፈጥሮ ጎበዝ ስለሆንክ በተፈጥሮ ጠንካራ ስለሆንክ ሀብታም ልትሆን አትችልም። ደካማው ሀብታም ሊሆን ይችላል፣ ሀብታሙም ደካማ ሊሆን ይችላል፣ ሀብታሙም ደካማ ሊሆን ይችላል። ይህንን ለምንድን ነው ያነሳሁት? በኢትዮጵያ ውስጥ ድሆች እነማን ናቸው ብለህ ስታይ ሰርቶ ግሮ አገኘ የሚባል ነገር አለ። ያፈናቀለ
ሀብት ያካበተና ተፈናቅሎ የደህየን ያንንም በድክመቱ ይሄንንም በጉብዝናው ልትለው አትችልም። ስርዓቱን ተገና አድርጎ በቃ 7 አመት በፊት በግሩ የመጣ ዛሬ ባለፎቅ ሊሆን ይችላል። ያ ለፍቶ ግሮ አገኘ ብለህ ልትነግረኝ አይገባም። ስርዓቱን ተገና አድርጎ ሌሎችን አፈናቅሎ ነው ፎቁን ሊሰራ የቻለው ወይንም ደግሞ ሚሊዮነር ሊሆን የቻለው። ስለዚህ ይሄን ሁሉ ያመጣው ስርዓቱ ነው፣ የኃይል ግንባታው ነው። በኩል የማየት ስርዓቱ ህዝቦችን እኩል የማየት ፍላጎት ስለሌለው ነው። እና ይሄንን ለመቀየር መታገል አንድ ነገር ነው። ግን ያንን የተሰራውን በደል ግን አሞግሰ ስርዓቱን አሻሽላለሁ የምትል ከሆነ ትክክለኛ አቅጣጫ አይመስለኝም ለማለት ነው። እሺ፣ አመሰግናለሁ። ወደ ሌላ ጥያቄ ለለፍና ያው እንደ ተቃዋሚ ፖለቲካ ፓርቲ አላችሁ እናንተና ኢሃዲግ ደግሞ ሀገራዊ ፓርቲ መስርቶ በሚመጣበት ጊዜ ከነበረው ይልቅ እጅግ በጣም ኃይለኛ ሊሆን እንደሚችል ይጠበቃልና እናንተ ጋር ስጋት የለም ይሄ ነገር? እንደው አንድ ሀገራዊ ፓርቲ መመስረቱ ብቻ እንደ ጥሩ ነገር መታየቱ ብቻ ሳይሆን የጎንዮሽም ተፎካካሪዎቹ ባልተደራጁበት ወደ አንድነት ባልመጡበት ሁኔታ ላይ ኢህአዲግ እንዲሆነው መምጣት ለተቃዋሚው ፓርቲ ስጋት አይደለም ወይ? ምን እንደ ተወዳዳሪው ነው። ሰነፍ ሰብስቦ ከሰነፍ ጋር ተወዳድሮ ማሸነፍ የሚፈልግ ካለ ኢህአዲግ ቀሽም ሲሆንለት ሊፈልግ ይችላል። በመጀመሪያ ደረጃ አሁን ወደ አንድ ፓርቲ ይሄዳለሁ ብሎ ኢህአዲግ ሲወስን ጠንካራ ፓርቲ ይወጣል ብሎ አስቦ ነው የሄደው። ግን ነሰሰር ላይ አውትካሙ እንደሱ ላይሆን ይችላል። አንድ ሴናሪዮ ልናይ እንችላለን። ኢህአዲግ ይህንን ውሳኔ ሲወስን 7 ሚሊዮን አባል አለኝ የሚል ድርጅት ነው። ስለዚህ 7 ሚሊዮን አባሎች ውስጥ የተወሰኑት አንፈልግም ሊሉ ይችላሉ። ኖ እኛ በብሔር ማንነታችን እንደተደራጀን ግንባር ሆነን እንቀጥላለን የሚሉ ቢኖሩ ልክ ናቸው። ስለዚህ ኢህአዲግ እንዳሰበው ተጠናክሮ ላይሆን ይችላል፣ ተዳክሞም ሊሆን ይችላል የሚወጣው። በሀሳብ ጠንካራ የተወሰኑ ሰዎች ያሉት ድርጅት ሊሆን ይችላል። ሌላ ወርስት ሴናሪዮ ልስራለ። አሁን ምክር ቤት ያሉ 547 መቀመጫ አለ። ስንታቸው በህይወት እንዳሉ ባላቅም ወይም አክቲቭሊ ምክር ቤት ውስጥ እንዳሉ ባላቅም ወደ አንድ ፓርቲ ውህድ ፓርቲ ውስጥ ተቀላቀሉ ሲባል እያንዳንዳቸው እንደ አባል ነው የሚቀላቀሉት። ምክር ቤት ውስጥ ቁጭ ብለው አባል አንሆንም አንድ ለሚሆነው ፓርቲ ቢሉ መንግስት ሊፈርስ ይችላል። ምክንያቱም አብላጫ ድምፅ ዶክተር አብይ የሄዱበትን መንገድ የምክር ቤት አባላቶቹ ካልደገፉት፣ ግማሾቹ አይ እንደዚህ ሆነን እንቀጥላለን ብለው ቢወስኑ መንግስት ሁሉ ሊፈርስ ይችላል። ይህን እንግዲህ ልል በቅምጤ ማለት አይቻልም። በቃ ፈረሰልን ብለን በሉ የሽግግር መንግስት ሊሉ የሚፈልጉ ሰዎች ወደዛ ሊሄዱ ይችላሉ። ምናልባትም ካሉት መቀመጫዎች አብዛኛዎቹ በኢህአዴግ እንቀጥላለን ብለው ለዶክተር አብይ የመተማመኛ ድምፅ ነስተው ሌላ ጠቅላይ ሚኒስትር ቀይረው ዶክተር አብይ ተቃዋሚ ሊሆኑ ይችላሉ አሁን በወሰዱት እርምጃ። ብዙ አማራጮች ናቸው ያሉት። እርግጠኛ ነኝ አሁን ዶክተር አብይ የሚበሉት ኢህአዴግ ምክር ቤት ያሉትን ሰዎች እኔ ያልኩትን ካልደገፋችሁ አባረራችኋለሁ ከምክር ቤት ብሎ እርምጃ የሚወስድ አይመስለኝም። መብታቸው ነው። ፓርቲ ነው ያስመረጠ እና ለፓርቲ ተገዛ የሚል የለም። ምክር ቤት ውስጥ ያሉት ሰዎች የመረጣቸው ህዝብ አለ። ያው መኮት አንኮት መረጠን ያላቸው ህዝብ ያሉት ህዝብ አለ። ለህሊናቸውና ለህገ መንግስቱ ነው ተገዢ መሆን ያለባቸው እንጂ ለፓርቲ ተገዢ መሆን የሚል ነገር የለባቸውም። ስለዚህ ምክር ቤት ውስጥ ተርማቸውን ለመጨረስ መቆየት ይችላሉ። ዶክተር አብይ ያመጡትን የፓርቲ አዲስ እንትን ሳይቀበሉ ማለት ነው። ስለዚህ እንደዛ የሚሆን ከሆነ የመተማመኛ ድምፅ ነስተው ጠቅላይ ሚኒስትሩን ለማውረዱ ይችላሉ። ለምሳሌ አሁን የህወሓት ቲም መቀሌ መሽጓል የሚባለው ቲም አሁን የሚባለውን ውህደት አልፈልግም ሊል ይችላል። ከህወሓት ውስጥ የተወሰኑት የዶክተር አብይ ሊደግፉ ይችላሉ። ግን እንደ ህወሓት ጠቅልለው አለመግባት መብታቸው ነው። እንደ ግለሰብ ነው የሚገቡት። ሁሉም እኮ ካሁን በኋላ ሲዋሃዱ እንደ ግለሰብ ነው የዛኛው ፓርቲ አባል የሚሆኑት እንጂ ፓርቲ አባል አይሆንም። ሶ እንደ ግለሰብ አባል ሲሆኑ ሌላም የሚፈልግ ሰው እዛ ውስጥ የፓርቲ አባል ይሆናል ማለት ነው። ሶ
ተጠናክሮ ይመጣል የሚለው ነገር ላይሆን ይችላል። ግን በሐሳብ የተጠናከረ ይሆናል የሚለውን ግን መውሰድ ይቻላል። በሐሳብ የተጠናከረ ሲሆን በሐሳብ ከሚወዳደር ጋር ደግሞ የተጠናከረ ኃይል ያስፈልጋል። ስለዚህ ተቃዋሚዎች ተጠናክረን መጋጠም አለብን። ስለዚህ ከጠንካራ ቡድን ጋር እንጋጠማለን ማለት ነው። ኢህአዴግ አሁን በሄደበት መንገድ ሞስት ላይክሊ ሁለት ሊሆን ይችላል። ኢህአዴግ መሆን እንፈልጋለን እንቀጥላለን የሚሉትና አይ ውህድ ፓርቲ መሆን እንፈልጋለን የሚሉት ማለት ነው። ስለዚህ ኢህአዴግ ውስጥ ወጥተው አጋሮችን ሰብስቦ አንድ ውህድ ፓርቲ የሚሆንና አይ አንፈልግም አሁን የምትሄዱበት ፍጥነት ፈጣን ስለሆነ ከዚህ ባቡር እንወርዳለን በሌላ ትራንስፖርት እንሳፈራለን ብለው ሌላ አቋቁመው ኢህአዴግ ብለው ሊቀጥሉ ይችላሉ። ለምሳሌ ህወሓት ይህንን ነገር ብትመራ ከደሄድን ሰው አታጣም፣ ከባህዴንም አታጣም፣ ከወዲድማ በደንብ ታገኛለች። ስለዚህ ሊሆን መቀጠል ይችላሉ ኢህአዴግ ነን ብለው። ስለዚህ ሁለት ይሆናሉ ማለት ነው። በብሔር እንትን የሚወዳደሯቸው ሌሎች ያስፈልጋሉ። በሀሳብ እንወዳደራለን የምንል ደግሞ አለን፣ እየተደራጀን ያለን እኛ ደግሞ እንገጥማቸዋለን ከእነሱ ጋር። ሁላችንም ግን ይህንን ነገር ማድረግ ያለብን በሰላማዊ መንገድ ነው። እኔ ለምሳሌ መወዳደር ስፈልግ ከጎበዝ ጋር ነው እንጂ ከማይችሉ ከሰነፎች ጋር መወዳደር አልፈልግም። ስለዚህ እኔ መጠንከራቸው አያስፈራኝም። ከጎበዝ ጋር ተወዳድሬ ብሸነፍ ደስ ይለኛል። ሰነፍ ግን አጭበርብሮም ደግሞ እንደገና ሲያሸንፈኝ ነው የምናደደው። ስለዚህ እንደዚህ በፊቱ ሰነፍ አጭበርብሮ በጉልበት ሲያሸንፍ ትናደዳለን። እኔ ኢህአዴግ ጎብዞ የሚቀየረው ኢህአዴግ ማለት ነው ስሙ ምን እንደሚሆን አይታወቅም። ስለዚህ ተጠናክሮ ቢያሸንፈኝ እልል ብዬ ይቀበላለሁ። ስለዚህ ምንም ችግር ነው ብዬ አላየው። እሺ፣ አመሰግናለሁ አቶ ቶሌራ። አሁን አቶ ግርማ ሲያነሱ እንግዲህ አንድ ሀገራዊ ፓርቲ ሆኖ ለመምጣት ባለው እንቅስቃሴ ውስጥ የግድ ጠንካራ ፓርቲ ላናይ እንችላለን፣ በተለያዩ እሳቸው ባነሱበት ምክንያቶች ማለት ነው። ግን ደግሞ በሌላ በኩል ስንመለከታቸው ከዚህ በፊት አጋር ተብለው የነበሩ ክልሎች ለምሳሌ እንደ ሶማሊያ፣ እንደ ሶማሌ፣ እንደ ጋምቤላ፣ ቤኒሻንጉል፣ ሀረር የመሳሰሉት ከጠቅላይ ሚኒስትሩ ጋር በነበራቸው ውይይት ደግሞ ውሳኔ የምንሰጥበትን እድል እንፈልጋለን ሲሉ ነበር እና ከዚህ ሀሳብ ጋር ራሳቸውን ያዛመዱ የሚመስሉበት ሁኔታ አለ እና እንደው ግን ጠንክሮ ሊወጣ ይችላል የሚለው ሚዛን ቢደፋ እናንተም እንደ ፖለቲካ ፓርቲ ስጋት አይፈጥርባችሁም ወይ? ጥሩ ጥያቄ ነው። በኦሮምኛ አንድ እንትን አለ፣ ጠላቴን አብዛልኝ ወይንም ደግሞ ጠንካራ አድርግልኝ የሚል አባባል አለ። ጠላት ደካማ ከሆነ ትተኛለ፣ ምንም ስጋት አያሳድርብህም፣ ዝቅ ትሆናለ፣ ራስን ትዘነጋለ፣ የዛን ጊዜ ሊጎዳ ይችላል ማለት ነው። ለዚህ ኢህአዴግ አሁን አንድ ወጥ ፓርቲ ሆኖ ሆኜ ሰራለሁ ሲል ወይንም ደግሞ ሀገሪቱን መራለሁ ሲል ይህንን ሀሳብ ሲያራምድ ጠንካራ ሆኜ እመጣለሁ ወይንም ደግሞ ጠንካራ ያደርገኛል ብሎ በማሰብ ነው። ጠንካራ መሆኑ እንግዲህ ሀገር ለመምራት ጥሩ ነው። ጠንካራ ተፎካካሪ አንተንም ጠንካራ ያደርግሃል። በሌላ በኩል ለምን እንደሚሄዱ ህዝቡን ቀስቅሰው አደራጅተው የፓርቲያቸውን አባል አብዝተው አንተን ሊያሸንፉ ስለሚሰሩ አንተም ደግሞ የግድ ተፎካክረ እነሱን አሸንፈ ለመብራት ስለምትፈልግ የበለጠ እንድሰራ ያደርግሃል። ስለዚህ ስጋቱ ያሸንፈኛል ወደሚለው እንዳዘነብል አንተ ማሸንፋለሁ ብለ እንድሰራ የበለጠ ያነሳሳል እንጂ ምንም ስጋት የሚፈጥር አይመስለኝም። እኔ በበኩል የበለጠ የምሰራ ከሆነ ሀሳብ በምታቀርበው ለህዝብ በምታቀርበው ሀሳብ ነው የምትፎካከረው። ያንን ህዝቡ የትኛውን ሀሳብ ይገዛል ወይም ደግሞ ይቀበለዋል በምትለው ሀሳብ ወደ ህዝቡ ቀርበ የምታሸንፍበት መንገድ ነው የምትቀይሰው ወይም ደግሞ የምታራምደው ማለት ነው። እንደው ምናልባት ግን እንደው ተጨማሪ ሀሳብ እንዲሰጡኝ ብዬ ነው። አሁን ስለ ሀሳብ ስላነሱልኝ ጠቅላይ ሚኒስትሩም ባለፈው ጊዜ ሲናገሩ እንደሰማ ናቸው ይሄ ሀገራዊ ፓርቲ የሚባለው ነገር ሲመሰረት ኢህአዴግ የሚባለውም ሊቀየርም ላይቀየርም ይችላል የሚል አንድ ሀሳብ አንስተዋል። ከዛ በኋላ ግን በሀሳብ ላይ ይደራጃል የሚል ነገርም የተቀመጠበት ነገር አለ። በሀሳብ ከተደራጀ አማራጮችን ያገኛል። ለምሳሌ የኦሮሞ ነጻነት ግንባር
በተጨማሪ ደግሞ በርካታ አሉ በብሔር የተደራጁ ኢትዮጵያ ውስጥና እነሱ ላይ ፈተና አይሆንም ወይ? ለምሳሌ የኦሮሞ ነጻነት ግንባር በዋናነት ቆምኩለት የሚለው ለኦሮሞ ህዝብ ነው። የአማራ ብሔራዊ ንቅናቄ በዋናነት ቆምኩለት የሚለው ለአማራ ህዝብ ነው። ግን ሀገርን ኢትዮጵያን ከማስተዳደር አንጻር ግን የተሻለ እድል የለውም ወይ ኢህአዴግ? እንን ለመመለስ ኢህአዴግ ራሱ እንዴት ነው የተደራጀው? ኢህአዴግን አደረጃጀት መውሰድ አለብህ። ቅድም እሱ ያነሳው ሴናሪዮ ውስጥ ነው የሚመልሰን። ይሄ አሁን የቀረበው ሀሳብ በኢህአዴግ አባላት ራሱ 100% ተቀባይነት አለው ወይ የሚለው ጥያቄ ውስጥ ያስገባል። የሚቀበላል የማይቀበልም ሊኖር ይችላል። ወይ እንዳሰቡት ሊያጠናክራቸው ይችላል፣ ወይም ደግሞ የበለጠም ሊከፋፍላቸውም ይችላል ማለት ነው። ምክንያቱም እነዚህ ተመረጡ አልተመረጡ የተደራጁት በብሔራቸው ስለሆነ ያንን ትተው ኢህአዴግ አንድ ወጥ ፓርቲ ሆኜ እወጣለሁ በዛም እጠናክራለሁ የሚለው እንግዲህ ወደፊት የምናየው ጉዳይ ነው። ሊያጠናክረውም ይችላል፣ ሌላ ሁኔታም ሊፈጥርበት ይችላል የሚለውን ግንዛቤ ውስጥ አስገብተን በብሔሮች የተደራጁ ድርጅቶች ብዙ ናቸው ኢትዮጵያ ውስጥ። ለአማራውም፣ ለአፋሩም፣ ለምኑም፣ ለጋምቤላውም፣ ለቤኒሻንጉልም እነዛም የራሳቸውን አመለካከቶች አላቸው፣ የራሳቸው አቋም አላቸው፣ አስተሳሰብ አላቸው። ከኢህአዴግ ውጭ ያሉትም ደግሞ ተመሳሳይ አመለካከት ያላቸው ለምሳሌ የኦሮሞ መወስድ ለኦሮሞ 3-4-5 ከዛ በላይም ድርጅቶች ሊኖሩ ይችላሉ። እነዛም ተሰባስበው አንድ ግንባር ፈጥሮ ወይንም ደግሞ ውህደትን ፈጥረው ሊሄዱ ይችላሉ። እነዚህም ደግሞ ተመልሰው ከሌሎች ድርጅቶች ጋር ከኦሮሞ ውጭ ካሉ ድርጅቶች ጋር ደግሞ አንድነትን ፈጥሮ አንድ ወጥ የሆነ እንትን ፈጥሮ ኢህአዴግን ቻሌንጅ ሊያደርጉት ይችላሉ። ስለዚህ በአጠቃላይ ስናየው ኢህአዴግ አንድ ወጥ ፓርቲ ሆኖ መውጣት አንድ ስጋት የሚሆንበት ምክንያት የለም። የተለያዩ እንትኖችን ይዞ ውጤቶችን ይዞ ሊመጣ ይችላል። ይሄንን ለመቋቋም ግን ዋናው እንትን ከኢህአዴግ ውጭ ያሉ ፓርቲዎች፣ ተፎካካሪ ፓርቲዎች የበለጠ ተቀራርበውና አንድነት ፈጥሮ መስራት ይኖርባቸዋል የግድ ይላል የሚለውን ነው ለማስቀመጥ የምፈልገው። እሺ፣ አመሰግናለሁ።